አስማሉህን ሰይፉ ፍቅር አዲስ ሰይፉ ላይ አስማሉህን ዘፈን ወስዳውን መልሳው እንደነበር ሰማሁ አይገርምም ሚዲያ ላይ ስትናገራው ሰማሁ አስማሉ ከየት ወሰደችው ማለት ልትሰራ ዜማውን ወስጄ ያልሰራኋቸውን መልስ የለ ልሰራ ሰምቼ መለስኩት ዘፈን ነው አለች ወላሽ ነው ስትል ሰማኋት ሰይፉ ላይ ዋ ማን ሰጠሽ ያብነት አጎናፍር ስራ ነውና ይሄ ዘፈን ምን ታሪክ አለው መሰለ ሰተውኝ ሰራውት አስማሉ አስማሉ የሚለው እንደገና ደግሞ የማናት ዘረቢስ ዳናት ያሉ በንዋይ መንዝረው እኔን ትቅራሉ የሚለው ሁለተኛው ዜማ ተሰርቶ ሶስተኛው ዜማው ቆንጆ ነው ራሱ ነው ግጥሙ ግን እህቶቹ በድለውኝ እናት አባት እንዲህ አድርገውኝ ምናምን ማለት በቃ ስሞታ ነው በዛን ዘመን ደግሞ ተረርተን መስፈን የምንፈልገው የሆነ ፖዚቲቭ ነገር ነው የሆነ ነገር እንኳን ይሁን እኔ አጥፍቼ ይሆን እንዲሆኑ ይሆን እንዲ ብናረግ ጥሩ ነበር ማለት ለሰዎች የምታስተላልፈው መልእክት የሆነ ፖዚቲቭ የሆነ ፍቅር ሁሉ ጊዜ መሸነፍ ናለና አልተመቸኝም እና ምን ስተት ሰራው ግጥሙን ሌላ ሰው ላሰራው ነው ይሄ በግልጽ ነው የተናገርኩት ይሄ እኔ አሉባልታ ነው ይሄን አልዘፍነውም ቆርጠዋለሁ ይሄን አልኩና ቆረጥኩት ሀብታሙን እንደዚህ አይነት ፖዚቲቭ ነገር እንዲጻፍልኝ አልኩትና እድሌ ነው ተፈትኜ ከሰው ካነስኩ ተመዝኜ በቃ ይሁን ችየው ልጽና ማለፍ ካልቻልኩ በፈተና እሷን አረኩና እንጉርጉሮ ምናምን ያው ቀማምሜ ሰራሁት ዘፈኑ ስኬታማ ሆነ እንዴት ነበር ዘፈኑ ትንሽ አስማሉ አስማሉ አሲዘው መጻፉን በቃሉ አስማሉ አስማሉ ሆም ብለው መውደዴን ገደሉት አስማሉ አስማሉ ግን እንደምወድ ያውቃሉ አስማሉ አስማሉ የማናት ዘረቢስ ዳናት ያሉ አስማሉ አስማሉ በንዋይ መንዝረው እኔን ትቅራሉ አስማሉ አስማሉ ደረጃ ቢስ ከንቱ ወፍ ዘራሽ ያሉ አስማሉ አስማሉ በቃ ከኔ ለዩ ፍቅሬ ከኔ አስጣሉ እድሌ ነው ተፈትኜ ከሰው ካነስኩ ተመዝኜ በቃ ይሁን